subscribe, labot you. Labot you. Jazakallah khair. ለሙስሊም ማህበረሰብ እንዲሁም ደግሞ ከእስልምና ውጪ ያለው ማንኛውም የተጨቆነ ሁሉ ድምጽ ለመሆን ስለቆማችሁ አላህ Subhanahu Wa Ta'ala خير جزاكم الله ይወፍቃችሁ። እንግዲህ በመቀጠል ስለ መጅሊሱ ጉዳይ ለሁለት ቀን ሊዘጋጅ يعني የተዘጋጀ ነበር የመጀመሪያው ቀን ላይ ብዙ እንግልትና ብዙ ወጣውረድ ያጋጠማቸው በመጀመሪያ ደረጃ ለዚህ ለማዎች ከተለያየ አካባቢ ነው የመጡት ከሩቅ ሀገር ነው የመጡትና ደክሟቸው በድካም ላይ ይያሉ አዲስ አበባ ሲገቡ ለገቡ አካባቢ እስር ላይ ተቀበላቸው በጣም ትልልቅ ዓሊሞች ናቸው እንዳይናችን የምንሳሳላቸው ለማዎች ናቸው ክብር ሲገባቸው በእንግልት ተቀበሏቸው ወደ እስር ቤት ተደረጉ ተልካሻ ምክንያት ጉንታናቸው ምናምናቸው የሚል ዘመን ያመጣሽ የሆነ የወረዳ ነገር አለ በዛ ከሰዋቸው ተንገላቱ ከዛ በኋላ ደግሞ አዲስ አበባ يعني በርከት ያሉ ቀናቶች ቀደም ብለው ያሳወቁ ቢሆንም ስብሰባው በተለያዩ በሚዲያም ያስተላለፉ ቢሆንም ግን የአካባቢው ፖሊስ እኛ ሰላም አስጠባቂ ሆኖ አንልክም ኃላፊነት ማን ወስደን በእንል ስብሰባው እንዲተጓጎልና እንዲቀር ለማድረግ ግፊት ያደርግበት የነበረ ሁኔታ ነበር ከዛ በኋላ ለሱም እኛ ድንጋይ ላይ ተቀምጠን እንደሆነ ስብሰባችንን አካሄዳለን ብለው ወስነው ነበር የተነሱት ጀዛሁም الله خيرا الله سبحانه وتعالى አግዛቸው ከዛ ስብሰባው እንደተጀመረ በፖሊስ እየተላከ ለማስፈራሪያ ነገር يعني ስብሰባ ቆሙ አቋርጡ የሚል ብዙ እንቅፋቶችና ማደናቀፊያዎች አጋጥመዋቸዋል የመጀመሪያው ቀን ብዙ ስብሰባቸው ሳይጨርሱ ነው አብዛኛ ጉዳይ ቢነጋገሩበት እንኳን ምን በሙሉ እንዳሰቡት ሳይጨርሱ ነበር እንትን ያደረጉት በሚቀጥለው ቀን ዝግ ስብሰባ አድርገው አልহামዱሊላህ የስምምነት ሰነድ አድርገው ተለያይተዋል በጥሩ ሁኔታ በተሳካ መልኩ አልፏል ማለት ነው እና ጣልቃ ገብነት ነበር የጣልቃ ገብነት በጣም በሚገርመው ሁኔታ ከመንግስት ብቻ ሳይሆን ለነገሩ መንግስት የልብ የልብ እንዲሰማቸው ካደረጋቸው ማንንም እየተነሳ በሙስሊም ተቋም ይሁን በሙስሊም ጉዳይ ጣልቃ እየገቡ ተንተና ባልተረዳቸው ተንተና የሚሰጡ በርካታ ናቸው በጋዜጠኞች አሉ እንዲሁም በባለስልጣናቶች አሉ በተራ ማህበረሰቦች አሉ አማካሪ ተብዬዎች አሉ የሙስሊሞች ተቋም በዚህ መልኩ በዝቁማናና በዝቅርጥ ነው መሆን ያለበት ይያሉ የሚያስተራልፉ በርካታ ሰዎች ናቸው እና ብዙ እንግልት ነበር አልহামዱሊላህ ረብ العالمين አሁንም ውጤቱ ያማረና የሰመረ እንዲሆንልን እየተመኘን يعني ወደፊት የሚመጣውና አለን ለጊዜው ያው ብዙ ወጣውረድ ተቋቁመውና አልፈው መጨረሻ ስምምነት አድርገው ተለያይተዋል አልহামዱሊላህ ረብ العالمين በጣም ነው ማመሰግነው እንግዲህ ኡስታዝ እስቲ ወደ ጋዜጠኛ ሳዲቅ ልሂድና እስቲ ሳዲቅ በየጊዜው የሚከናወነው የፌደራል የመጅልስ ጠቅላላ ጉባኤ ዋና ስራዎች ምንድናቸው አላማውስ ምንድነው ይሄ ጉባኤስ መንግስትን ለምንድነው ያሳሰበው መንግስትን እንግዲህ ያሳሰበው ጉዳይ አንድነት ሊመጣ ነው ሙስሊሙ ማህበረሰብ ሊዋሃድ ነው አብሮ ሊሰራ ነው እንግዲህ የሙስሊሙ አንድነት ደግሞ ሙስሊሙ ሆኖ ሌሎችን ሙስሊም ጠልን አካላትን የሚያሳስብ በመሆኑ በመስብ በመንግስት ውስጥ የተሰገሰጉት ደግሞ እነዚህ ሙስሊም ጠል አካላቶች ይሄ ነገር እንዳይከናወን ይፈልጋሉ ማለት ነው ስለዚህ የነበረው ችግር ይሄ ነው ይሄ ጉባኤ ለምን ተካሄደ ወይም እንዴት ሊካሄድ ቻለ የሚለው እንግዲህ ኢትዮጵያ ሙስሊሞች ለበርካታ አመታት ጥያቄ ነበራቸው ቀደም ሲል ከኃይለ ሥላሴ ዘመነ መንግስት ጀምሮ የራሳቸው ተቋም እንዲኖር ከፍተኛ ጥረት እያደረጉ ነበር ሲወርድ ሲዋረድ የመጣ ጥያቄ ነው ይሄ ሲወርድ ሲዋረድ የመጣ ጥያቄ እንግዲህ በደርግ ዘመነ መንግስት በተወሰነ መልኩ ምላሽ ቢያገኝም ኢህአዴግ ደግሞ ስልጣኑን በጨበጠበት ሰዓት ሀገሪቷን ሙሉ ለሙሉ በመቆጣጠሩ በመጅሊስ ውስጥ የራሱን ካድሬዎች የራሱን የደህንነት ሰዎች የራሱን ሰላዮች ለኔ ይመቹኛል የሚሉትን አስተማሪዎች እዛ ቦታ ላይ በማስገባት ተቋሙን ሙስሊምን መጨቆኛ ሙስሊምን መበደያ ሲያደርጎ ቆይቶ ነበር ማለት ነው ከዛ በኋላ እንግዲህ በአጠቃላይ
በኢሃዲግ ይመራ የነበረው መንግስት ከውጭ መጤ እምነትን በማምጣት አህባሽ የሚባል እምነትን ከሊባኖስ በማምጣት በሙስሊሙ ማህበረሰብ ላይ አስገድዶ ለመጫን ጥረት እያደረገ ባለበት ሰዓት ሙስሊሙ ተቃውሞ አሰምቶ እንግዲህ ካቀረባቸው ጥያቄዎች አንዱ መንግስት ከጊዜ ወደ ጊዜ የሚሾማቸው ካድሬዎች ከተቋማችን መውጣት አለባቸው፣ ተቋሙ በህዝብ በተመረጡ አካላት መመራት አለበት የሚልን ድምጽ እናሰማው ማለት ነው። ይህንን ድምጽ በማሰማት ሂደቱት በአሳሳና በገርባ እንግዲህ ሰዎች እንዲገደሉ ተደርጎ በተለያዩ ቦታዎች ከፍተኛ በደል ተደርጎ ብዙ ሰዎች እንዲታሰሩ ተደርጎ ድምጽን ለማሰማት የተዋቀረው የሙስሊም መፍትሄ አፈላላጊ ኮሚቴ እስር ቤት እንዲገባ ተደርጎ እስር ቤት ውስጥ እንዲሸማቀቅ ተደርጎ በማዕከላዊ ውስጥ እንዲገረፍ ተደርጎ በርካቶች እስር ቤት እንዲገቡ ተደርጎ አያሌ መስዋዕትነት ተከፍሎ ነበረ ማለት ነው። ይህ አያሌ መስዋዕትነት ተከፍሏል። ይህ መስዋዕትነት እንግዲህ በፍጹም ከህሊናችን ላይ የሚረሳ አይደለም። እንደነ ኡስታዝ አቡበክር አህመድ እጃቸው በካቴና ታስሮ ጅሃዳዊ ሀረካት ፊልም ሲሰራባቸው የምንረሳው አይደለም። እንደ ኡስታዝ አህመድ ዲን ጀበል በብርቱካናማ የእስር ቤት ቱታ ለብሶ ለሕክምና ሲመላለስ እና የነበረውን ነገር ሂደት የምንረሳው አይደለም ማለት ነው። ይሄ ትግል በሀገሪቷ ውስጥ የተለያዩ ትግሎች እንዲቀሰቀሱ አድርጎ በተወሰነ መልኩ ሀገሪቷን ተቆጣጥሮ የነበረው ኃይል ስልጣኑን እንዲለቅ በማስገደድ ደረጃ ከፍተኛ አስተዋጽኦ ያደረገ የለውጥ ትግል ነው። እንግዲህ ይህ የለውጥ ትግል ገፍቶ የተለያዩ ሀገሪቷ ውስጥ የለውጥ እንቅስቃሴዎች ተጀምረው ሙስሊሙ ማህበረሰብ የነበረው ተቋማዊ ጥያቄ አዲስ ለመጣው መንግስት በጠቅላይ ሚኒስትር አብይ አህመድ ለሚመራው መንግስት ጥያቄ ቀርቦ ነበረ። ጠቅላይ ሚኒስትር አብይ አህመድ የተለያዩ በሀገሪቷ ውስጥ ቅሬታ ያላቸውን አካላቶች ጥያቄ በሚቀበሉበት ሰዓት የሙስሊሙን ጥያቄ ችላ በማለት በከፍተኛ በሆነ መልኩ በሙስሊሙ ማህበረሰብ ዘንድ ሮሮ እየተሰማ ነበረ። የሙስሊሙን ጥያቄ ብቻ ችላ ብለው በመተው በስተመጨረሻ ላይ በማህበራዊ ሚዲያም በሌሎች ተቋማትም በኩል ተቃውሞ እየከረረ ሲመጣ በተወሰነ ደረጃ የሙስሊም አመራሮችን ወይም የመፍትሄ አፈላላጊ ኮሚቴዎችን በማሰባሰብ እና እንደዚሁም ደግሞ ከህወሓት መራሹ ወይም ኢህአዲግ መራሹ መንግስት ጋር አብረው ሲሰሩ የነበሩ ሙስሊሙን ሲያስገርፉ የነበሩ ሙስሊሙን ሲያስገድሉ የነበሩ ሙስሊሙ እንዲሰደድ ሲያደርግ የነበሩ ተሹመው ሱሬና ቲሸርት ይለብሱ የነበሩ ግን መንግስት ቀሚስ አልብሶ መሪ ያደረጋቸው አካላት ሳይቀር በዚህ ስብሰባ ላይ ከጠቅላይ ሚኒስትሩ ጋር እንዲገኙ ተደርገው እንግዲህ 9 አባላት ያሉት ኮሚቴ ተዋቅሮ 9 አባላት ያሉት ኮሚቴ ጥናት እንዲያከናውንና ለኢትዮጵያውያን ሙስሊሞች ይበጃል የሚለውን አሰራር አዋቅሮ እንዲመጣና የተለያዩ ነገሮችን በጥናት ደረጃ እንዲያዘጋጅ ኃላፊነት ተሰጠው ማለት ነው። በዛ ሰዓት እንግዲህ እስር ቤት መግባት የሚገባቸው ወይም ደግሞ ከህዝብ ሙስሊሙን ሲያንገራቱ የነበሩ አካላቶች መገለል የሚገባቸው አካላቶች እንደ ባለ ድርሻ አካል ተደርገው ከሙስሊም የመፍትሄ አፈላላጊ ኮሚቴው ጋር እኩል ተቀምጠው እነሱም ባለ ድርሻ አካላት ሆኑ ማለት ነው። ጥናት ይደረግ ተብሎ 9 ያሉት ኮሚቴዎች በጠቅላይ ሚኒስትሩ ከተዋቀረ በኋላ በጠቅላይ ሚኒስትሩ እንግዲህ የእርቅ ፕሮግራም ተብሎ በረመዳን በወርሃ ረመዳን በሚላኒየም አዳራሽ ውስጥ ዝግጅት ተዘጋጀ። የኢፍጣር ፕሮግራም ተዘጋጀ። በዛ ሰዓት ላይ እንግዲህ ከፍተኛ በደል በሙስሊሙ ማህበረሰብ ሲፈጽሙ የነበሩ የመንግስት ቀጥረኞች የመንግስት ካድሬዎች ሳይቀር መውጫ ቀዳዳ ተሰጥቷቸው በእርቅ ስም የብስራት ዜና ተሰማ የሚል ነሽዳ ተገጥሞ ወይም እየተዘመረ ጠቅላይ ሚኒስትሩ በዛ አዳራሽ ላይ ተገኝተው እንግዲህ እርቅ ተደረገ ተብሎ እነዛ ሙስሊሙን ሲያስመቱ የነበሩ አካላቶች ተመልሰው ሙስሊሙን ያስመታሉ የሚል ግምት አልነበረም። ምናልባትም ከስተታቸው ታርመው ተጸጽተው ፊታቸውን ህዝብን ወደ ማገልገል ይመለሳሉ ተብሎ ነበረ። የተዋቀረው ኮሚቴ ጥናቱን አጥንቶ አስፈላጊውን ነገር አድርጎ ጊዜያዊ መጅሊስ እንዲቋቋም አድርጎ ያ ጊዜያዊ መጅሊስ ለስድስት ወር ጊዜ በአመራር ላይ እንዲቀመጥ ተደርጎ
በጊዜያዊነት እንዲቀጥል ተደርጎ በጊዜያዊነት የተሰጠው የተዋቀረው መጅሊስ ቦታውን ካገኘ በኋላ ስልጣኑን በስልጣኑ ላይ ከተቀመጠ በኋላ ጊዜያዊነቱን ረስቶ ለመቀጠል ፈለገ። የተለያዩ ችግሮችን መፍጠር ጀመረ። ሙስሊም ቀደም ሲል ሙስሊሙን ያስመጣ እንደነበረው ሁሉ አሁንም ከብልጽግና ባለስልጣናት ጋር በመተባበር ሙስሊሙን የማስመታት እንቅስቃሴ ጀመረ። የተለያዩ ፎርጅድ ማህተሞችን በመስራት የተለያዩ ደብዳቤዎችን ለደህንነት ተቋምና ለፖሊስ በመጻፍ አከሌ ታሰርልኝ፣ አከሌ ይታገድልኝ፣ ይሄን የመሰለው መኪና በቁጥጥር ስር ይዋልልኝ የሚሉ ረብሻና ሁከቶችን በመፍጠር ሙስሊሙን ማወቅ ጀመረ ማለት ነው። እንግዲህ ለስድስት ወር ስልጣን ላይ የተቀመጠው አካል ስልጣኑ ስለጣመው በሙስና ወይም በኮራፕሽን ውስጥ ስለገባ ስልጣኑን መቀጠል በሚፈልግበት ሰዓት ከህዝብ የተቀበልነው አማና አለ፣ የተጠና ጥናት አለ፣ ይሄ ነገር መስመር መያዝ አለበት፣ መሰባሰብ አለብን በሚል ውይይቶች ተጀመሩ። ቀደም ሲል በዘመነ ህወሓት ሙስሊሙን ሲያስመታ የነበረው አካል ራሱን በማግለል ራሱን በማሸሽ በምንም ነገር ላይ አልሳተፍም በማለት ከባለስልጣናት ጋር በመተባበር ብዙ ውዝግቦችን ሲፈጥር ቆየ እና ይሄ ውዝግብ የሰላም ሚኒስቴር ላይ ደርሶ የሰላም ሚኒስቴር በአስር ቀን ውስጥ ስብሰባ ይደረጋል ብሎ ሲያበቃ ያ የአስር ቀን በአስር ቀን ውስጥ ይደረጋል የተባለው ስብሰባ ከወር በላይ ጊዜ ፈጀ ማለት ነው። እንግዲህ ይሄ ስብሰባ ለማድረግ በአንድ ሆቴል ውስጥ በአንድ አዳራሽ ውስጥ ቁጥራቸው ከ50 የማይበልጥ ሰዎች የሚሰበሰቡት ስብሰባ እንኳን ሳይቀር የአገሪቷ ውስጥ የሚደረገው ምርጫ ከተደረገ በኋላ ገና ይደረግ አይደረግ አልታወቀም፣ ከተደረገ በኋላ ትሰባሰባላችሁ በሚል በሙስሊሙ ማህበረሰብ ላይ ከፍተኛ ስላቅ ሲደረግበት ነበረ፣ ከፍተኛ ንቀት ሲከናወንበት ነበረ። ይሄንን አንቀበልም ያሉ ከኢትዮጵያ ከተለያዩ ክልሎች ከተለያዩ የአገሪቷ ክፍል የተውጣጡ ተሰሚነት ያላቸው ሙስሊሙ ማህበረሰብን የሚመሩ ዑለሞች ተሰባስበው ወደ አዲስ አበባ በመምጣት ስብሰባ ሊያደርጉ በሚሞክሩበት ሰዓት የደረሰባቸውን እንግልት የደረሰባቸውን ውርደት ቀደም ሲል ሼህ አብዱልአዚዝ ገልጸውታል እና ይህንን ስብሰባ ለማከናወን ከፍተኛ በደል ከፍተኛ ችግር ነው የደረሰባቸው። እየታሰሩ ፖሊስ እያንገላታቸው ደህንነቶች እየተከታተሏቸው አዳራሽ ውስጥ እንዳይገቡ እያደረጓቸው በየዛፍ ጥላ ስሩ እየተቀመጡ ከፍተኛ እንግልት እንዲደርስባቸው ሆኗል ማለት። ስለዚህ የተጠየቀው ጥያቄ በጊዜያዊነት የተቀመጠው መጅሊስን ጊዜያዊነቱን ጨርሶ ህጋዊ እውቅና ያለው ህጋዊ ህልውና ያለው ተቋም ይመስረት የሚለው ጥያቄ ነው የተጠየቀው። ይሄ ነገር ደግሞ እንዳይፈጸም ከመንግስት ጋር በመተባበር ውዥንብር ሲፈጥሩ ችግር ሲፈጥሩ የነበሩ አካላቶች ነበሩ። ይህ ቢሆንም እንግዲህ ዑለሞቹ ምንም ክብራቸው ቢነካ ለወገናቸው ክብር፣ ለህዝባቸው ክብር፣ ለሀገራቸው ክብር ሲባል ማድረግ የሚገባቸውን በማድረግ ይህንን ስብሰባ በተቻላቸው መልኩ በማድረግ እንግዲህ ታሪክን ሰርተዋል። እና የስብሰባው ሂደት ተግባራዊ ይሆናል ወይ? መንግስት ጣልቃ ይገባል ወይ? ዑለሞቹ ያሳለፉትን ነገር በማገድ ደረጃ ጣልቃ ገብነቱን ይፈጽማሉ የሚለው በሂደት የሚታይ ይሆናል። አሁን ያለው ሁኔታ ይሄ ነው። በጣም ነው የማመሰግነው ሳድቅ። እስቲ ኡስታዝ ወደ ኋላ ልመልሶትና እስቲ የሙስሊሙ መፍትሄ አፈላላጊ ኮሚቴ ላይ የነበረው እንግልትና እንደዚሁም ደግሞ የመላ ሙስሊሙ ማህበረሰብ እንቅስቃሴ ምን ይመስል ነበር እስቲ ባጭሩ። እንግዲህ የሙስሊሙ መፍትሄ አፈላላጊ ኮሚቴዎች ላይ የደረሰው እንግልትና ስቃይ ሁሉም ሰው የሚያውቀው ነው። ግን እኔ ትንሽ ከዛሬ 8 ዓመት ገደማ የነበረ ድምጻችን ይሰማ ብቻ ሳይሆን ከነሱ በፊትም በነ ሐጅ ወሌ የሚመራ የነበረ ረሂመሁላሁ ተዓላ፣ ከሳቸው በፊትም በነ ሐጅ መሐመድ ሳኒ ሐቢብ ረሂመሁላሁ ተዓላ ይደረግ የነበረ እንቅስቃሴም ብዙ ችግር ይደርስባቸው ነበረ። ብዙ እንግልት ደርሷቸዋል። ሐጅ መሐመድ ወሌ ወደ መታሰርም ከዛ በኋላም ወደ ስደት መውጣት፣ ስደት ላይም እዚያው እንዲሞቱ ሆኗል። ግን ሁሉ ችግር በሐጅ መሐመድ ሳኒ ሐቢብ ረሂመሁላሁ ተዓላ በሐጅ ወሌ በሚደርስ ጊዜ ግን ያኔ ምንም አይነት ችግር ያልነካው እስካሁን ድረስ
ሁኔታው እየበጠበጠ ያለ አካል እሱ ነው ማለት ነው። እና ወንድሞቻችን ደግሞ በመጀመሪያ ደረጃ የነ ሐጅ መሐመድ ሳኒ ሐቢብ رحمه الله የነ ሐጅ ወሊ እንቅስቃሴ አንዋር መስጊድ ላይ መግታት ስለነበረባቸው ወሉ ባልታወቀ መልኩ እንቅስቃሴ ተደርጎ ሙስሊሞች እርስ በርሳቸው መስጊድ ውስጥ ያደረጉት አለመግባባትና ጥል ነበር። ከዚያ በኋላ የሚገደሉ ተገለዋል፣ የሚታሰሩም ታስረዋል፣ የሚባረሩም ተባረው የእስልምና እንቅስቃሴና የመጅሊሱ ጉዳይ እንዲዳፈን እንዲሁም ደግሞ ሙስሊሞች እንቅስቃሴያቸው እንዲገታ ተደርጓል። ከዛ በኋላ አልহামዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala በየዘመኑ የራሱ የሆኑ ሰዎች አሉትና በደምጻችን ይስማ ተሰባስበው መሪዎቻቸው ኡስታዞቻቸው ከፊት ለፊት አድርገው ህብረተሰቡ ከጎናቸው ሆኖ የጀርባ አጥንት ሆኖ ከመንግስት ጋር የተወሰኑ ቀናቶች ድርድር ከተደረገ በኋላ በመንግስት በኩል አክታጫው ተቀይሮ ሽብርተኛ ናችሁ እንዴናችሁ እንዲያናችሁ በሚል ተልካሻ ምክንያት ሰርቶ ካሰረም በኋላ ከዚህ ስለሌለው የተለያየ ጂሃዳዊ ሐረካት ምናምናዊ ሐረካት ይያለ አንዴ መሳሪያ ቀበው በመቆፈር አንዴ የተለያየ ነገራቶች በማድረግ እስር ቤት ውስጥ እንግዲህ ያኒ ማዋረድ ጭምር በካቴና ታስሮ ሁለት እጁ ወደ ላይ ከፍ ያደረገ ዱላ አለ ምን አለ ፊታቸው የማይመስሉት መስለው ብዙ ስቃይ አሳልፈዋል። በእስር እንግልት ብዙ ስቃይ አሳልፈዋል። የተሰደዱም ተሰደዋል፣ የተገደሉም ተገለዋል። ብዙ ስቃይና መከራ ነው የደረሰው። አላህ Subhanahu Wa Ta'ala የሚመጣው አላህ ያስተካክልን እንጂ ስቃዩ እንግዲህ ከፍተኛ ነበር። ህመሙን በጣም ያም ነበር። ምናልባት በትክክለኛ እንትል ያለው ለተከታተለው ሰው ማለት በጣም ነው ማመሰግነው ኡስታዝ። እስቲ ሳዲቅ አንተንም ወደ ኋላ ልመልስልና አንተ እንግዲህ ጋዜጠኛም ነህ፣ ለፈውም ስርዓት ብዙ ነገሮችን ስጽፍና ስዘግብ ነው የነበረውና እስቲ በዛ ላይና በአሁኑ ሰዓት ላይ ያለውን ነገር ትንሽ ወደ ኋላ ልመልስ። እስቲ በወያኔ ዘመን የነበረው የመንግስት ጣልቃ ገብነት ብዙ ዑለሞችን ኡስታዞችንና እንደዚሁም ደግሞ የሃይማኖት መሪዎችንና ምሁራኖችን እንዳለ ለስርዓት ያበቃው የመንግስት አላስፈላጊ ጣልቃ ገብነት በአገሪቷ ፖለቲካና እንደዚሁም ደግሞ ኢኮኖሚ እንደዚሁም ደግሞ ለነበረው ስርዓት ላይ የፈጠረው ተጽዕኖ ምን ነበር? እስቲ ወደ ኋላ እንመለስና ነው ይሄንን ወል የነበረው ጣልቃ ገብነት እንግዲህ ከፍተኛ ነበር። መንግስት የራሱን የደህንነት ሰዎች በዛ ቦታ ላይ በማምጣትና በማስቀመጥ ከፍተኛ ጣልቃ ገብነት አድርጎ ነበር። አገሪቷን እንዳታድግ ወይም ደግሞ ወደፊት እንዳትራመድ ከፍተኛ አስተዋጽኦ ያደረገ ነበር። መንግስት ያደረገው የነበረው ጣልቃ ገብነት በተለይ በህዋት የሚመራው መንግስት የነበረው ጣልቃ ገብነት ያለምን ይሄ ግሎባሊ የነበረውን አንዳንድ ነገሮች በመከታተል በአፍሪካ ቀንድ ላይ አንዳንድ ችግሮች አሉ በማለት ኢትዮጵያውያን ሙስሊሞች ሰላማዊ ኢትዮጵያውያን ሙስሊሞች አሸባሪ መጣ አክራሪ መጣ ለሚል የጫረታ ለገበያ ያቀረበ ነበር ማለት ነው። ስለዚህ ይሄ በአገሪቷ ላይ ያመጣው ውጤት የለም። ኢትዮጵያውያን ሙስሊሞች እንግዲህ ሰላም ወዳድ መሆናቸውን ያሳዩበት አጋጣሚ ብዙ ነው ማለት ነው። በሙስሊሙ ማህበረሰብ በኩል ከፍተኛ ችግርን አድርሷል። የተለያዩ መስጊዶች ላይ በተለያየ ጊዜ ችግር እንዲደርስ መስጊዶች በተለያዩ አጋጣሚዎች እንዲቃጠሉ እንዲፈርሱ ሙስሊሞች አክራሪ ነህ አሸባሪ ነህ ተብለው በስራ ገበታቸው ላይ ችግር እንዲደርስባቸው በተለያየ መልኩ በችግሮች እንዲደርሱ ሆኗል ማለት ነው። ብዙ ቤተሰብ ተላይቷል፣ ብዙ ቤተሰብ ተፈናቅሏል፣ የሞተው ብዙ ነው። ስለዚህ ይሄ አገሪቷ ላይ ከፍተኛ ችግር ያመጣ ነው። አገሪቷ እንዳታድግም አድርጓታል። አገሪቷ አሁንም እንግዲህ ተመሳሳይ በሆነ መልኩ የምትቀጥልበትም አካሄድ እየታየ ነው። አሁንም ያለው መንግስት ከቀድሞ መንግስት ያልተማራቸው ብዙ ነገሮች አሉ። ለስላሳ መስሎ ይቀርባል፣ የሰጠ መስሎ ትንሽ ይሰጥና ብዙ ይወስዳል፣ የቀረበ መስሎ ይርቃል። ስለዚህ አሁንም ብዙ ያልተቀየሩ ነገሮች አሉ ማለት ነው። ስለዚህ አሁንም ብቻ ሳይሆን በታሪክ አጋጣሚዎችም ኢትዮጵያ በሙስሊሞች በምታደርሰው በደልና ጭቆና የኢኮኖሚም ሆነ የፖለቲካም ሆነ የዲፕሎማሲም ሆነ ብዙ ችግሮች ይገጥሟታል ማለት ነው።
ስለዚህ ይሄ ያለና የነበረ ሂደት ነው። በስተመጨረሻም በህዋት የሚመረው መንግስት በሙስሊሙ እንቅስቃሴና ተቃውሞ የጀመረው ትግል ተጠናክሮ ሌሎች ትግሎች እንዲወለድ ሆነ። የቄሮ እንቅስቃሴ በኦሮሚያ ውስጥ እንዲወለድ ሆነ። ያ የቄሮ እንቅስቃሴ ተቀጣጥሎ ቀጠለ። ሌሎችም እንቅስቃሴዎች ከተለያዩ የሀገሪቷ ክፍሎች እንዲነሱ ሆነና እንግዲህ ያ መንግስት ደግሞ በተሐድሳዊ ለውጥ እንዲገለል ተደረገና አሁን ያለው መንግስት መጥቷል። አሁን ያለው መንግስትም የቀድሞው መንግስት ልጅ በመሆኑ ወይም ቀድሞ የነበረው መንግስት ኮትኩቶ ያሳደገው በመሆኑ ኢህአዴግ ቁጥር 2 በመሆኑ ተመሳሳይ ፖሊሲዎችን በማራመድ ሙስሊሙን የመከፋፈል ሙስሊሙን የማንገላታት ስራዎችን እየሰራ ይገኛል። ልዩነቱ የቀድሞ መንግስት ምን ታረጋለህ አስራሃለው ገለሃለው ይሄን አደርጋለው ነበር የሚለው፣ ያሁኑ ደግሞ የቀረበ መስሎ ለስላሳ መስሎ በመቅረብ ከፍተኛ ጥቃትን ይፈጽማል ወይም ደግሞ የማሽመድመድ ስራዎችን ይሰራል ማለት ነው። አሲያ በጣም ነው ማመሰግነው። እስቲ ኡስታዝ እንግዲህ የሰሞኑን እንግዲህ ኡስታዝ አመዲን ደበልን ጨምሮ እንደዚሁም ኡስታዝ ራያ አባመጫና ሌሎች ዑለማዎችና እንደዚሁም ደግሞ ኡስታዞች እንግዲህ እየተከታተሉ ስለዚህ ጉዳይ ስለ ጉባኤ ጉዳይ ሲጽፉ ነበር እና የተለያዩ ሐሳቦችንም ሲሰጡ ነበር። ከነዛ ከወሰድናቸውና ሶሻል ሚዲያቸው ላይ ሲጠቀሙ ከነበሩት እንግዲህ የመጅልስን ችግር የተቃውሙ ባለቤት የሆነውን ህዝበ ሙስሊሙን እንደማያከብሩ የተቃውሙ አሁን የመጨረሻ የስልጣን ባለቤት የሆነውን መጅልስን ጠቅላላ ጉባኤን በማዋከብ በማዋረድና መሰብሰብ እንዳይችሉ በተራ ፖሊሶች እያደናቀፉ በጓሮ በር ደግሞ በሚደረግ የደህንነት ቢሮ እንግዲህ እዛ ላይ የነበሩት የተመስገን ጥሩነህን ጨምሮ ስብሰባ እናካሂዳለን ሲሉ ነበረ። ለምን አስፈለገ ይሄ? በዚህ እያዋረዱ በዚህ በኩል እንዳይሰበሰቡ በማድረግ በጓሮ መጥራት ለምን አስፈለገ? የሙስሊሙ ማህበረሰብስ ይሄንን ጉዳይ እንዴት ሊመለከተው ይገባል? በቅድሚያ እንግልቱና ስቃዩ ያደርሱ የነበሩ ምናልባትም መጀመሪያ አካባቢ 9 ኮሚቴ ሲዋቀር ሰላም ያመጣሉ ተብለው ቅድምም እንደተባለው ወደ ልቦናቸው ተመልሰው ጸጽቷቸው ይሆናል ተብሎ የተገመቱ የነበሩ በተለይ የእድሜ ትልልቅ ናቸው። ይህ ትልቅነትም ለሁለት ነገር ይሰራበታል። አንደኛ ሰው ለማበጣበጥና ሰው ለማጥፋት ይጠቀማል። አላህ ሱብሓነሁ ወተዓላ وكذلك جعلنا في كل قرية أكابر مجرميها ይላል። ትልልቅ ሆኖ አመጸኛ ከሆኑ በጣም ብዙ ብክለትን ያስፋፋሉ። يعني በየቦታው ብክለቶችን ያስፋፋሉ ትልልቆች ሆኖ እና ለምንድን ነው ያስፈልገው የሚባል ነገር፣ አንደኛ ተቋሙ እንዳይጠነክር የሚያደርጉ አካላቶች አሉ፣ ከመንግስት ባለስልጣናቶችና እንዲሁም ደግሞ ከእስላም ጠል ከሆኑ ሰዎች አሉ። እነዚህ ሰዎችም ከነዚህ ጋር ተጋርተው ለበርካታ አመታት ያደርጉት የነበረ ስለሆነ የአሴራ እንዳይጋለጥ ትክክለኛ ማህበረሰቡ የሚያሰባስብ እንዲሁም ደግሞ ካሁን በፊት ይሰሩ የነበሩ ደባዎች ኤዲት አድርጎ የሚከታተልና የሚያሳይ ቡድን ወይም ደግሞ መሪ ትክክለኛ መሪ እንዲፈጠር አይፈልግም። ይሄ አይፈልግም አንደኛ ነው። ሁለተኛ ደግሞ በሁለተኛ ደረጃ ደግሞ መጀመሪያውኑ ለጊዜው የመጀመሪያ የነበሩ 9 ኮሚቴ ሲዋቀር እነዚህ የተመረጡ ዑለማዎች ለተቋሙ የሚመጥን የሆነ ትክክለኛ ሰው እናመጣለን ሲባል በተወሰነ ጊዜ እንሰጣለን ብለው ተናግረው ነበር። የሙናፊቅነት ምልክት ብለው ካስቀመጡት ነብዩ ሰለላሁ ዐለይሂ ወሰለም اذا حدث كذب ሲናገር ይዋሻል واذا اوعد اخلف ቃል ገብቶ ቃሉ ያፈርሳል ይላል። ቃሉ ያፈርሳል። ቃላቸው ማፍረስ ከጀመሩ ቆይተዋል። ጸጽቷቸው ተመልሰው እንዴት እንለቀዋለን ብለው በመመለስ ሂደውበታል ማለት ነው። አላህ المستعان الله سبحانه وتعالى ይገላግለናል። እና ይህና ይህ የመሳሰሉ ነገራቶች ናቸው ያሉት ወደዛ እየገፋፋቸው ያለው። ሌላኛው በሚሊኒየም አዳራሽ ከተስማሙ በኋላ ወይም ደግሞ ደስታቸው ከገለጹ በኋላ ሁሉንም ያቀፈ መሪ እንዲቀመጥ ተብሎ ሲስማሙ ተመልሰው ከሄዱ በኋላ ምናልባትም ባልደረቦቻቸው ጎትጉተው ወደ ሌላ አቅጣጫ ወስደዋቸው ሊሆን ይችላል። ምናልባትም የተስማሙት ስምምነት ከልባቸው አልነበረም፣ ከጠቅላይ ሚኒስቴሩ ጨምሮ ማለት ነው። በጠቅላይ ሚኒስቴር የተመራ
ዘጠኝ ኮሚቴዎቻቸው ራሳቸው አዋቀረው ክትትል አድርገው የሰጧቸው ሆምወርክ የታደረሳችሁት ብለው እንደመከታተል ለስድስት ወር የነበረ አንድ አመት ሆኖ ከአንድ አመት ማልፎ ተክላላ ስብሰባ እንኳን እንዳይሰበሰቡ እየተደናቀፈ ያለበት ሁኔታ ነው። እና ሶፊ ሰለፊ ያሉ ህብረተሰቡ በማደነጋገር ያኔ ስራቸው እየሰሩ ነው። አላህ Subhanahu Wa Ta'ala ነጃይ በለን። አላህ Subhanahu Wa Ta'ala የተሻሉ ይሆኑ ሁሉንም አቀፍ ይሆኑ መሪዎች አላህ ያምጣሉ። እንግዲህ እስቲ ሳድቅ የተቋማት ነጻነት ማለት እስቲ ምን ማለት ነው? በተለይ ደግሞ የኢትዮጵያ መንግስት የነጻ ተቋማት ጣልቃ ገብነትን የሃይማኖት መሪዎችን መከፋፈልና እንደዚሁም ደግሞ ወደሚፈልጉበት የፖለቲካ መጎተትን እንዴት አየኸው? በተለይ ደግሞ የሰላም ሚኒስቴር ሰሞኑን የዛቻና የማስፈራራ ነገሮችን ሲያሳዩ የነበሩትን እንዴት ነው የተመለከተ? የሰላም ሚኒስቴር ያደርጋቸው የነበሩት ዛቻዎች በውስጡ በጣም የሚያሳዝኑ ናቸው። በሚኒስቴር ደረጃ ካለ መስሪያ ቤት የሚጠበቅ አይደለም። ወርዶ ሙስሊሙ ማህበረሰብ የሚመካባቸውን ተምሳሌታዊ የሆኑ የትግል መሪዎቹ ላይ ያነጣጠረ መግለጫ ይመስላል ማለት ነው። ከሰላም ሚኒስቴር መግለጫ በላይ የሰላም ሚኒስቴር ማን ነው ከበላይ ሆኖ የሚሰራው? በሰላም ሚኒስቴር ላይ የተቀመጡት ባለስልጣናት ምን አቅም አላቸው? ወይም ወይዘሮ ሙፈሪሃት ካሚል ምን አቅም አላቸው? እና የሚለውንም አርቆ መመልከት ያስፈልጋል ማለት ነው። ያ የሚያሳየው ምንድነው? የሰላም ሚኒስቴር በተወሰኑ ግለሰቦች ላይ ያነጣጥሩና በተለይ የሙስሊም ደግሞ የመጅሊሱ ጉዳይ ለባት ማግኘት አለበት ውጤት መምጣት አለበት ብለው የሚንቀሳቀሱትንና እንደና አህመድ ዲን ጀበለ የመሰሉ ታጋዮች ላይ አነጣጥሮ ይወጣ መግለጫ ይመስላል ማለት ነው። እና አህመድ ዲን ጀበለን የመሰሉ ታጋዮች እስር ቤት ገብተው በሰዓት ተፈትነው ያለፉ ናቸው። ስለዚህ ምናልባትም እነሱን በማስፈራራትና ዝም በማሰኘት የምንፈልገውን እናደርጋለን የሚል ነገር ይመስላል ማለት ነው። በዚህ መግለጫ ከሰላም ሚኒስቴር በላይ የሚታየኝ ምናልባትም የሰላም ሚኒስቴርን የሚያዘው አካል ማን ነው? የደህንነት መስሪያ ቤቱ በመጀመሪያ ደረጃ እንግዲህ ምናልባትም ከሰላም ሚኒስቴሩ በላይ አቶ ተመስገን ጥሩነ አቅም አላቸው ቢባል እንደው የውሸት አይሆንም ለማለት ደፍራለሁ። ግን ከዛም በላይ ደግሞ አገሪቷን የሚመሩት ጠቅላይ ሚኒስቴር ራሳቸው እንግዲህ ምን ያደረጉ እንደሆነና ምን ያሰቡ እንደሆነ የሰላም ሚኒስቴር መግለጫ የሚያመለክት ነው። በኢትዮጵያ አሁን ባለው ነባራው የፖለቲካ ሂደት ውስጥ ግለሰባዊ የሆኑ ግለሰቦች ወይም ተምሳሌታዊ የሆኑ ግለሰቦች በተለያየ አጋጣሚ ችግር ላይ ሲወድቁ ሲታሰሩ ሲሞቱ ሲገደሉ እናያለን ማለት ነው። ስለዚህ ምናልባትም የሰላም ሚኒስቴሩ መግለጫ በጠቅላይ ሚኒስቴሩ ህሊና ውስጥ የሚጉላላ ሰው እንዳለና በሙስሊሙ ማህበረሰብ በኩል ተምሳሌታዊ የሆነ ግለሰብን ወይም ግለሰቦች ላይ አትኩሮት እንዳደረጉ የሚያመለክት ማለት ነው። ይህ አትኩሮት ምናልባት ማጥቃትም ሊሆን ይችላል። ምክንያቱም ብዙ ተምሳሌታዊ የሆኑ ሰዎች ብዙ ኢትዮጵያን መረጎት የሚችሉ ሰዎች ብዙ በሐሳብ የሚቀናቀኑ ሰዎች ሐሳባቸውን መርታት ሳይቻል እነሱን በማስወገድ እንግዲህ የስልጣን ጥምን ለማርካት የሚደረግ ጥረት ይታያል። ስለዚህ የሰላም ሚኒስቴሩ መግለጫ ከበስተጀርባ ያለውን ነገር የሚያሳይ ነው ማለት ነው። በተረፈ መንግስት በእምነት ውስጥ አልቃ መግባት የለበትም፣ በተቋም ውስጥ አልቃ መግባት የለበትም። ግን አሁን እየታየ ያለው መንግስት በተለያዩ ነገሮች ውስጥ አልቃ ሲገባ ነው። ምናልባት በሌሎች የእምነት ተቋማት ውስጥ ውስን የሆነ የመንግስት አገባብ ሊሆን ይችላል። በተለይ በኦርቶዶክስ ተቋም ውስጥ መንግስት ብዙን ገብቶ እንዳስፈለገው መጫወት አይችልም። በተወሰነ ደረጃ በወንጌላውያን ቤተክርስቲያን ውስጥ በጠቅላይ ሚኒስትሩ የሚመራው መንግስት የራሱን ተጽዕኖና የራሱን ጣልቃ ገብነት ሊያደርግ ይችላል። ግን የአገሪቷ ግማሽ አካል በሆነው ሙስሊሙ ማህበረሰብ ተቋም ውስጥ መንግስት ሙሉ ለሙሉ ጣልቃ ሲገባ እየታየ ነው ማለት ነው። ሰሞኑን የነበረው ሂደት የሚያሳየን የመንግስት ጣልቃ ገብነት መንግስት
በሙስሊሙ ጉዳዮች ላይ ኮሚቴ ከተዋቀረ 9 ኮሚቴ ከተዋቀረ በኋላ ግዛይ መጅሊስ ከተዋቀረ በኋላ የራሱን ሰዎች እዛ ቦታ ላይ አስቀምጦ የራሱን ሰዎች እየሾመ የራሱን ሰዎች እየሸለመ የራሱስ ከራሱ ሰዎች ጋር እየተጫወተ ከራሱ ሰዎች ጋር መንግስት ወይም ደግሞ ከአራት ኪሎ ቤተ መንግስት ጉዞዎቹ ትእዛዝ እየተሰጣቸው ኢንስትራክሽን እየተሰጣቸው ከቦታቸው ላይ አንንቀሳቀስም ይያሉ አልወርድም ይያሉ ችግር በሚፈጥሩበት ሰዓት መንግስት እንግዲህ ሙሉ ለሙሉ ጣልቃ ገብነትን ያደረገና ህገ መንግስትን እየጣሰ መሆኑን ያሳየ ነው ማለት ነው። ስለዚህ በአጠቃላይ መንግስት በጣልቃ ገብነቱ የሚያደርጋቸውና የሚያሳያቸው ነገሮች ግጭት እንዲፈጠርና ገላጋይ መስሎ በመግባት ከዚህ ቀደም በዘመነ በኢሃዲቁ ቁጥር 1 እንደተደረገው በኢሃዲቁ ቁጥር 2ም በመግባት ሙስሊሙ ማህበረሰብ ለማተራመስ የታቀደ አካሄድ እንዳለ ያመላክታል ማለት ነው። ስለዚህ የሰላም ሚኒስቴሩ መግለጫ ብዙ ነገሮችን ያመላከተና መንግስት በድብቅ የሚያስበውን ፍንትው አድርጎ ያሳየ ነው ለማለት ደፍራለሁ። እስቲ ኡስታዝ እንግዲህ የኢትዮጵያ መንግስት እስቲ የነጻ ተቋማትን ጣልቃ ገብነትንና እንደዚሁም ደግሞ የሃይማኖት መሪዎችን መከፋፈልና ወደሚፈልግበት የፖለቲካ መጎተትን እንዴት አዩት? የሃይማኖት ጣልቃ ገብነትና ሙስሊሙ ማህበረሰብ መከፋፈሉ በዚህ መንግስት እየተደረገ ያለ ጉዳይ ነው። ካሁን ቀደምም እንደነበረ ሁሉ ማለት ነው። አንዳንድ ጊዜ ዋህብያ፣ ሰለፊያ፣ ሱፊያ እያሉ እየከፋፈሉ ከፋፍለህ ግዛ የሚባል የተለመደ ነገር ነው። አሁንም አለ። ግን ማህበረሰቡ በጣም መንቃት ያለበት ነገር አመራር ያሉ ሰዎችም በመንግስትም ደረጃ ብዙም እውቀቱ ያላቸው አይመስለኝም ስለ ሰለፊያና ዋህብያ ወይም ሱፊያ የሚለው። እንዲሁም አንዳንድ ጋዜጠኞችም ጣልቃ እየገቡ የሙስሊሙ ተቋምና የሙስሊሙ መሪዎች እንዲህ የመሰለ መሪ አግኝተን ነበረ፣ እንዲህ የመሰለ መሪ እንዴት ተቃውሞ ይገጥመዋል እያሉ ጣልቃ ገብነታቸው በትክክል በግልጽ የሚያውጁበት ሁኔታ ነው ያለውና ይህ ኺላፍ የሚባለው በአቂዳም ይሁን በመዝሃብም ይሁን በመንሃጅም ይሁን፣ አቂዳ ማለት የውስጥ አመለካከት ማለት ነው። መዝሃብ ደግሞ ቁርአንና ሐዲስ የተነተኑ የሆኑ የፊቅህ መዛሂቦች አሉ። እነሱ የየራሳቸው መንገድ አላቸው። መንሃጅ ደግሞ የአካሃድ አካሃድ የሚባለው በዋናው ሐሳብ ተግባብቶ በአካሃድ ኺላፍ የሚባል በሶሐባ ጊዜ ጀምሮ ነበረ። አሁንም አለ፣ ለወደፊትም ይቀጥላል። ሰው ሁሉ አስተሳሰቡ ወይም የእውቀት ብቃቱ ወይም እውቀቱ አንድ ቢሆንም እንኳን ግንዛቤውና ትንታኔው ስለሚለያይ ኺላፍ ያለና የነበረ ወደፊትም የሚኖር ነው። ማህበረሰቡ ግን መደናገር የለበትም፣ መደናገር የለበትም። ኺላፎች ስናወራ የግለሰቦች ናቸው። ግን ተቋምን አስመልክተን ስንናገር የሁሉ ሙስሊሞች የአጠቃላይ ሙስሊሞች እንደመሆኑ መጠን ለተቋሙና ለማህበረሰቡ የሚመጥን እውቀትም ብቃትም ችሎታም ፍላጎትም ያለው ሰው ነው እዛ ቦታ ላይ መቀመጥ ያለበት። የሱፊ የሰለፊ የኻለፊ ምናምን የሚባል አይደለም። ለተቋሙ የሚመጥን መሆን አለበት። ሙስሊሙ ማህበረሰብ መገንዘብ ይኖርበታል። ይሄ ያኒ በመንግስት ደረጃ ለምን ጣልቃ ይገባል ከተባለ ሙስሊሙ ማህበረሰብ እንዲጠነክር አይፈለግም። ከላይ የሆኑ ነገራቶች ግልጽ የሆኑ ወርወር ይደረጉልንና እዛ ደረጃ ላይ እንዳንደርስ ከኋላ ታስረናል። ከፊት ለፊታችን ወጥመዶች ተቀምጠዋል። እነዛ ወጥመዶች አቋርጦ ለመግባት ደግሞ የኛም የትግል ስልታችንና እርስ በርሳችን የመግባባቱ ከፍተኛ የሆነ መግባባትና ሌላ ነገር ስለሚያስፈልገን ሙስሊሙ ማህበረሰብ እስከዛሬ ከነበረው ትግልና እንቅስቃሴ በበለጠ ሁኔታ መንቀሳቀስ ይጠበቅብናል። በየትኛውም ቦታ የምንገኝ ሙስሊሞች ማህበረሰብ ኢንሻአላህ። በጣም ነው የማመሰግነው ኡስታዝ። እስቲ ሳድቅ፣ የአሁኑ መንግስት እስቲ ከባለፈው መንግስት መማር ለምንድን ነው ያቃተው? እንደ ምሳሌነት ልንወስድ እንችላለን። በባለፈው ስርዓት ጋር የሚያመሳስለው ዑለማዎችን ማንገላተት፣ አንዴ በተለይ ደግሞ በአሁኑ በሁለቱ ቀናት አንዴ ተፈቅዷል አንዴ አልተፈቀደም ብሎ የተከበሩ የሃይማኖት አባቶችን እንግልት፣ በአጠቃላይ ለሁለት ቀናት መጅሊሱን ያጋጠመ የመንግስት ጣልቃ ገብነትንና ሌሎችን ነገሮችን እንዴት አየሁ? እንዴት ትመለከተዋለህ? ወል በመሰረቱ የአሁኑ መንግስት ከባለፈው መንግስት የማይማርበት ምክንያት የአሁኑ መንግስት የባለፈው መንግስት ልጅ ነው። ስለዚህ የባለፈውን መንግስት ርዕዮተ ዓለም ወይም ምኞት በተለየ መልኩ
አስቀጣይ ሆነ መንግስት ነው አንደኛ ይሄ ነው በሁለተኛ ደረጃ ደግሞ በተቃላይ በአሁን ያሆኑ መንግስት በምንመለከትበት ሰዓት በተለይ አሁን ፓወር ላይ ተቀምጠው ከጠቅላይ ሚኒስትሩ ጋር በመተባበር ከፍተኛ ስራ የሚሰሩት አካላቶች ታሪካዊ የሆኑ ሙስሊም ታጋዮች ናቸው ሙስሊሙ ማህበረሰብ እንዲጠነክሩ የማይፈልጉ ሙስሊሙ ማህበረሰብ እንዲደራጅ የማይፈልጉ ሙስሊም ለሙስሊሙ የሙስሊሙ ማህበረሰብ የማይቀበሉ አካላት በዚህ መንግስት ዙሪያ ስላሉ በአጠቃላይ የያሁኑ መንግስት ጥምር ኃይል እንግዲህ ሙስሊሙን የማይቀበል በመሆኑ ሙስሊሙን አሽመድምዶ ለማስቀጠል የሚደረግ ጥረት ስላለ ይሄ መንግስት ሊማር አይችልም። ያሁኑ መንግስት ማለት የተለያዩ ነገሮችን ስንመለከት እንደውም በአንዳንድ ጉዳዮች ላይ ከባለፈው መንግስት የሆኑ መጥፎ ስራዎችንም የሚሰራበት አካሄድን እናያለን ማለት ነው። ዑለሞችን በተመለከተ በእውነቱ በጣም የሚያሳዝን ነው። እነዚህ ዑለሞች ከመላ ኢትዮጵያ ተወጣጥተው የመጡ ከፍተኛ እውቀት ያላቸው ከፍተኛ ትምህርት ያላቸው ናቸው። ሌሎች ሃይማኖት ተቋማት የራሳቸው ህንፃ የራሳቸው የኮንፈረንስ አዳራሽ ያላቸው ናቸው። ስለዚህ በራሳቸው ተቋም ውስጥ መንግስት መጥቶ መሰብሰብ አትችሉም ይሄን ማድረግ አትችሉም ብሎ ሲያዛቸው አይስተዋልም ማለት ነው። የስድስት ጊዜ ተሰጥቶት ስልጣኑ ላይ ተንፈላስሶ ተቀምጦ ከወንበሩ ላይ መነሳት ያልፈለገው እና በአጠቃላይ በቤተ መንግስት አካባቢ ያሉ ሰዎች እየደጋገፉ የሚያስቀምጧቸው የመጅሊስ አካላቶች እነዚህ ዑለማዎች እንዲዋረዱ ማድረጋቸው ሁላችንም እንደተዋረድን የምንቆጥረው ጉዳይ ነው ማለት ነው። ምክንያቱም ከተለያየ የኢትዮጵያ አካል ተወጣጥተው የመጡ ታላላቅ ዑለማዎች እንግዲህ በሆቴል ግቢ ውስጥ ዛፍ ጥላ ስር መሬት ላይ እየተንገላቱና እየተሰቃዩ ማየቱ በአጠቃላይ ኢትዮጵያ ውስጥ ላለው ሙስሊም ማህበረሰብም ሆነ በዓለም ላይ ላለው ሙስሊም ማህበረሰብ ውርደት አድርገን ልንቆጥረው እንችላለን ማለት ነው። እስቲ ማንኛውም ይህንን ነገር የሚያደምጥ ተከታታይ ተመሳሳይ በሆነ መልኩ የኦርቶዶክስ ቤተክርስቲያን ጳጳሶች ስብሰባ እንዳይሰበሰቡ ተከልክለውና በየዛፍ ጥላ ስሩ ሲንገላቱ ቢታይ በሀገሪቷ ውስጥ የሚኖረው እንደምታ ምንድን ነው? ምን አይነት ነገር ይከሰታል? ተመሳሳይ በሆነ መልኩ የፕሮቴስታንት ወይም ደግሞ የወንጌላውያን አማኝ የሆኑ ፓስተሮች በራሳቸው ጉዳይ ለመምከር ስብሰባ እንዳይሰበሰቡ ቢከለከሉ ኖሮ የውጭ የመገናኛ ብዙሃን እንዴት አድርገው ሊዘግቡት እንደሚችሉ ከወዲሁ እናውቃለን ማለት ነው። ስለዚህ በዑለሞቻችን ላይ የደረሰባቸው መንገላታት እንግዲህ ከአጼዎቹ ዘመነ መንግስት ጀምሮ ሲዋረድ እየመጣ ሙስሊምን የማግለል፣ ሙስሊምን የመጥላት፣ ሙስሊምን የማጠልሸት፣ ሙስሊምን የማንቋሸሽ ሂደት ውጤት ነው። አሁንም የተቀየረ ብዙ እምብዛም የተቀየረ ነገር የለም ለማለት ያስደፍራል ማለት ነው። ቅድም ያነሳችሁት ሀሳብ ነበረ፣ ይሄ ሱፊ ሰለፊ የሚል የፖለቲካ የመጫወቻ ካርድ ማለት ነው። ሙስሊሙ ማህበረሰብ በተቻለ መልኩ ሱፊ ሰለፊ የሚል የመከፋፈያ ነገሮች በማድረግ እነማን ጫት ይቅማሉ፣ እነማን ጫት አይቅሙ፣ ጫት የሚቅሙት እንግዲህ አካላቶች ወይም ደግሞ ጺም የማያስረዝሙት አካላቶች ለእኛ አመለካከትና ለእኛ ሀሳብ ይመቻሉ፣ ስለዚህ ከእነሱ ጋር መቅረብ አለብን፣ እነሱን መያዝ አለብን በሚል የሌላ ቤተ እምነት ተከታዮችና ሴረኞች የሚያደርጉት አካሄድም አለ። ይሄ ነገር ሱፊ ሰለፊ የሚለው የመከፋፈያ አካሄድ አሁን የመጣ አይደለም። በጠቅላይ ሚኒስትር መለስ ዜናዊ ጊዜም የነበረ ነው። ጠቅላይ ሚኒስትር መለስ ዜናዊ በመጨረሻ የፓርላማ ስብሰባ ላይ በህይወታቸው የመጨረሻ የፓርላማ ስብሰባ ላይ በቀረቡበት ጊዜ ይህንኑ ሀሳብ አንስተው ሱፊ ሰለፊ፣ አርሲ ባሌ የሚሉ ሀሳቦችን አንስተው ከዛ በኋላ እንግዲህ ወደዛ ፓርላማም አልተመለሱም። ከዚህ ዓለም በሞት ተለይተዋል ማለት ነው። ጠቅላይ ሚኒስትር አብይ አህመድም እንግዲህ የርዕዮተ ዓለም አባታቸውን የመለስ ዜናዊን ፈለግ በመከተል ሱፊ ሰለፊ የሚለውን ጨዋታን በተለያዩ አጋጣሚዎች ጀምረውት ነበር። ለማስታወስ ያህል የሶማሌ ተወላጆች የነበረባቸውን ችግር በሶማሌ ክልል ውስጥ የነበረውን ችግር በማስወገድ ደረጃ
ቤተ መንግስት ውስጥ በተሰባሰቡበት ሰዓት የሶማሌ ተወላጆች የመጅሊስ ጉዳይ አንገብጋቢ መሆኑን ከግምት ውስጥ በማስገባት ከራሳቸው የውስጥ ችግር ጋርም ይህንን ጥያቄ በማንሳት ለጠቅላይ ሚኒስትሩ ጥያቄ በሚያቀርቡላቸው ሰዓት ከመለስ ዜናዊ የሰሙትን ከመለስ ዜናዊ የኮረጁትን ወይም ደግሞ የሚያምኑበትን ማለት ይቻላል for that matter ሱፊ ሰለፊ የሚለውን የማከፋፊያ ነጥብ አንስተው ነበር። ከዛ በመቀጠል እንደገና ከተወሰነ ጊዜ በኋላ ከፍተኛ ተቃውሞ ገጠማቸው። እንደገና ደግሞ ዱባይ በሄዱበት የሆነ ጥራዝ ነጠቅ የሆነ የመንደር ወሬ በማውራት ሱፊው ሰለፊ መስጊድ አይሰግድም ሰለፊ ሱፊ መስጊድ አይሰግድም ይሄ እሁን የሆነው በኢትዮጵያ ብቻ ነው በሌላ ዓለም ላይ የለም ሳውዲ አረቢያ ላይ የለም የሚል መቀባጠርን በመቀባጠር እንግዲህ ይሄ የማከፋፈል ጽንሰ ሐሳብ በውስጣቸው ላይ እንዳለ ተናግረው ነበር። ከፍተኛ ተቃውሞ ገጠማቸው። ይሄንን ሐሳብም ለህዝብ እንዲደርስ በማድረግ ደረጃ እንግዲህ ብዙ ነገሮች ተደርገዋል ማለት ነው። ስለዚህ ይሄ ሱፊ ሰለፊ የሚለው ጫዋታ በተለያዩ የምራባ ሀገራት ያሉ ይሄ ስፔሻል ኢንተረስት ግሩፕ ወይም ደግሞ የራሳቸውን ልዩ ጥቅም አስከባሪ የሆኑ አካላቶች ሙስሊሙ ማህበረሰብ ለመከፋፈልና ከፋፍለ ግዛውን ለመተግበር ለማለያየት የሚጠቀሙበት አካሄድ በመሆኑ እንግዲህ ይሄንን አካሄድ አሁንም በብልጽግና የሚመራው ማለት ይሃዲ ቁጥር 2 ወይም በብልጽግና የሚመራው መንግስት ይሄንን ነገር በማምጣት ጫወታውን የሱፊና የሰለፊ እንዲሆን ለማድረግ የሚጣርበት ሁኔታን እናያለን። በጣም በሚያሳዝን መልኩ መጅሊስ ማለት ሁሉንም ኢትዮጵያውያን የሚያካትት የሚያሳትፍ ሆኖ ሳለ አንዳንድ በእድሜ ገፉ ዑለሞች ይሄን ሱፊ ሰለፊ የሚለውን ጫወታ መስተጋብር በመሆን ወይም እንደገደል ማሚቱ በማስተጋባት በመንግስት አካባቢ ካሉ በቤተክርስቲያን ውስጥም ችግር ከሚፈጥሩ እንደገና ደግሞ ሙስሊሙን ጋር ቀርበው ችግር ከሚፈጥሩ ሰዎች ጋር በመተባበር ችግር ለመፍጠር የሚሄዱበትን አካሄድ እናያለን ማለት ነው። ሱፊ ሰለፊ የሚለውን ትርክት በማራገብ አላማው ምንድነው? ለወደፊቱ ሙስሊሙ ማህበረሰብ ወጥ የሆነ አንድ ማከራዊ ተቋም እንዳይኖረው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የራሷ ሲኖዶስ አላት፣ የራሷ የተዋቀረ ተቋም አላት፣ ቤተክህነት አላት፣ በዛ ነው የምትተዳደረው። እንደዚሁም ደግሞ የወንጌላውያን አማኞች ባለፈው አንድ አመት ጀምሮ እውቅናን አግኝተው ተሰባስበው በአንድ ላይ ህብረት መስርተው አሉ ማለት ነው። የራሳቸውን ማከራዊ የሆነ አሰራር መስርተዋል። እንዲሁም የአንድ አመት አባላቸውን በሚያከብሩበት ሰዓት ወይዘሮ መፈሪያት ካሚል እዛ ቦታ ላይ በመገኘት ንግግር አድርገዋል። እንኳን ደስ አላችሁ ንግግር ማለት ነው። እንግዲህ በስቴዲየም ወይም በትልቅ ቦታ ላይ በትየት ያንን ንግግር ሲያደርጉ ሙስሊሙ ማህበረሰብ የሙስሊሙ 30 ዑለሞች ግን የመሰብሰቢያ አዳራሽ እንኳን የሚነፈጉበትን ነገር ፖሊስ እየመጣ የደህንነት ሰዎች እየመጡ የሚያንገላቱበትን ሁኔታ አይተናል ማለት ነው። ስለዚህ እየተደረገ ያለው ምንድነው? ይሄ መከፋፈል ጎልቶ ሄዶ ሙስሊሙ ማህበረሰብ እንደ ኦርቶዶክስም ወይም እንደ ወንጌላውያን አማኞች ወጥ የሆነ ተቋም እንዳይኖረውና ቢቻል ሁለት ወይም ከዛ በላይ መጅሊሶች ወይም ተቋማት እንዲኖሩ የማድረግ ስራ ነው። ያም ማለት ኢትዮጵያ ውስጥ ያሉት ሙስሊሞች በተለያየ መስጊድ ለወደፊቱ በተለያየ መስጊድ እንዲሰግዱ በተለያየ መድረሳ እንዲኖሩ በማከራቸው ቁርሾ እንዲኖር በማከራቸው ችግር እንዲኖር የመጠንሰስ ችግር እንዲኖር እንግዲህ መርዝን የመቅበር ስራ እየተሰራ ነው ያለ ማለት ነው። ስለዚህ ይሄ በቀላሉ የምንመለከተው ጉዳይ አይደለም። በተለይ ይሄ ሱፊ ሰለፊ የሚለው ነገር በማራገብ በብልጽግና የሚመራው መንግስት በአንዳንድ ዑለሞችንና እንደዚሁም ደግሞ በመጅሊስ አካባቢ ያሉ ሰዎችን በመጠቀም ወጣቶችን በአመለካከት ራዲካላይዝ በማድረግና ችግሮች እንዲፈጠሩ በማድረግ ወጣቶችንም ራዲካላይዝ በማድረግ ስራ እየተሰራ ስለሆነ ሙስሊሙ ማህበረሰብ ይህንን ነገር በጥንቃቄ ሊመለከተው ይገባል እና የተለያዩ አመለካከቶች አሉ። ሁሉም በተለያዩ እምነቶች ውስጥ የተለያዩ አመለካከቶች እንዳሉ ሁሉ ሱፊ ሰለፊ የሚለው ትርክት ሙስሊሙን ለማከፋፈል ሙስሊሙን ለመበታተን ሙስሊሙን ለማጋጨት
እና ግጭት በሚፈጠርበት ሰዓት አስታራቂ መስሎ ገብቶ እንደከዚህ ቀደሞቹ በህዋት የሚመረው መስጊድ ባንዋር መስጊድና በሌሎች ቦታዎች ላይ መጥቶ ጥቃት እንደፈጸመ ሁሉ ችግር እንደፈጸመ ሁሉ ንሽ መሐመድ ወሊን የመሰሉ ታላላቅ አሊሞችን አስሮ በእስር ቤት እንዳንገላታ ሁሉ መሰል እድሎችን ለመፍት ለማግኘትና ሙስሊሙ ማህበረሰብን ለማንገላታት የታቀደ ነገር በመሆኑ ሙስሊሙ ማህበረሰብ ይሄንን በጥንቃቄ መመልከት አለበት። ለሙስሊሙ ይሄንን ካልን ደግሞ ለሌሎች ለክርስቲያን ወገኖቻችን በአለማችን ላይ የተለያዩ ነገሮችን አይተዋል። ላለፉት 20 አመታቶች ሙስሊሞችን አስመልክቶ የተለያዩ ነገሮች ይሰራሉና በዚህ ነገር እንዳይደናገሩ ለማሳሰብም ጭምር እንወዳለን። ይሄ ሱፊ ሰለፊ ምንትሴ ቅብርጥሴ የሚለው ጫወታ በአሁን የመንግስት ኃይላት እየዘወሩ የደህንነት ተቋሙ እየዘወሩ ከገፋው ለኢትዮጵያ ሁለንተናዊ አንድነት የሚያሰጋ በመሆኑ ጥንቃቄ ያስፈልጋል እና ይሄን ነገር የሚያራግቡ ሰዎች ኢትዮጵያንም ለማፍረስ መዶሻ የሚዋዋሱ በመሆናቸው ማንኛውም ማገሩን የሚወዳ አካል ጥንቃቄ ማድረግ መቻል አለበት። ይሄንን እንግዲህ ለመናገር ፈልጋለሁና የኢትዮጵያ ሙስሊሞች በዚህ ላጠቃል የኢትዮጵያ ሙስሊሞች ለሰባት ለስምንት አመታት ሰላማዊ ትግል አድርገው ምንም አይነት ችግር ሳይፈጠር እንደውም ዓለም በሙሉ ሙስሊሞች ሰላማዊ ትግል አያደርጉም እና በሰላማዊ ትግል ሊያደርጉ አይችልም ብሎ ባሰበበት አቋም ሰላማዊ ትግልን ማድረግ እንደሚቻል ለዓለም ማህበረሰብ በማሳየት እንግዲህ አርአያ የሆኑና እንዶም እንዴት አድርጎ ሰላማዊ ትግል ማድረግ ይቻላል የሚለውን የተለያዩ ጥናት አጥኚዎች ጥናት እንዲያጠኑ በር የከፈቱ ናቸው። ከዚህ በላይ ሰላማዊነትን ማሳየት ነው። ከዚህ በላይ ዑለሞች የተከበሩ ዑለሞች ከተለያዩ ቦታዎች የመጡ የተከበሩ ዑለሞች እንደማንኛውም እንደተራሰው ዛፍ ጥላ ስር እየተቀመጡ ሆቴል በረንዳ ላይ እየተንከራተቱ ይሄ ሙስሊም አገሩን ስለሚወድ እንግዲህ የሚደርስበትን በደል ዋጥ አድርጎ ሰላምን ማሳየቱ ራሱ የሰላማዊነቱ ምስክር ስለሆነ ክርስቲያን ወገኖቻችንም ሱፊ ሰለፊ በሚለው ነገር እንዳይታለሉ ማንኛውንም ነገር ቀርበው መጠየቅ ይችላሉ። ከመንግስት በላይ ጎረቤታቸውን ማመን ይችላሉ። ከመንግስት በላይ በአካባቢያቸው ያለውን መስጊድ ማመን ይችላሉ። መንግስት ወይም ደግሞ ያሉ መንግስታት አምባገነናዊ መንግስታት እድሜያቸውን መቀጠል ስለሚፈልጉ እድሜ ለመቀጠል በሚያደርጉት ጥረት ውስጥ በፕሮፓጋንዳ እንዳይዘናጉ አደራ እላለሁ። አመሰግናለሁ። በጣም ነው ማመሰግነው ሳድቅ። እስቲ ኡስታዝ በአጠቃላይ የመጅሊስ የፌደራል ጠቅላላ ጉባኤ እንግልትና የመንግስት ጣልቃ ገብነትን የሃይማኖት ተቋማት ነጻነትንና እንደዚሁም መንግስት ለግል ፖለቲካ ፍጆታ የሚያሳድረውን ተጽዕኖ እንዲቆም ለሙስሊም ለመላው ህብረተሰብ ሙስሊምና እንደዚሁም ደግሞ መንግስት ነኝ ለሚለው የሚያስተላልፉት መልእክት ካለ። በቅድሚያ ኢንሻአላሁ ተዓላ በተለያየ ጊዜ ያሉ ሙስሊም ጠል ወይም ደግሞ ሰላም ጠል የሆኑ ሰዎች እብን የጊዜ ጋፕ ቢኖርም በመካከላቸው የአንድ ሺህ የሁለት ሺህ ዓመት ልዩነት ቢኖርም ስራቸው ተመሳሳይ ነው። እንኳንስ ቅርብ ለቅርብ የሆኑ ኢህአዴግ ቁጥር 1 እና ቁጥር 2 እንደሚባለው ማለት ነው ቀርቶ በጣም ለረጅም ዓመታት 1000 2000 ዓመት ልዩነት ያላቸው ሰዎችም ስራቸው ይመሳሰላል። ሰላምን በማደፍረስና ሙስሊሙ ላይ ጫና በመፍጠር አላህ Subhanahu Wa Ta'ala ይህንን አስመልክቶ ቁርአን ላይ አተዋሰው ቢሂራ ተማከሩን ዲያስ ብላል ባልሁም ቀውሙን ጣጉን ግን ተማክረው አይደለም ጠማማ ስለሆኑ ጥመት ላይ ስለተገናኙ ስራቸውም ይመሳሰላል ብሎ ይገልጻዋልና አንዱ ከአንዱ እንዳይማር የሚያደርገው ሁለቱም ጥመት ላይ ስላሉ ጥመት ላይ ያለ ደግሞ ስራው ተመሳሳይ ይኖረዋል። በሁለተኛ ደረጃ ደግሞ ከሱ በፊት የነበረ በአመራር ላይ የነበረ ያልተሳካለት በሱ የማይማርበት ምክንያት ለዛኛው ያልተሳካ ለኔ ሊሳካ ይችላል ከሚል አኳያ ነው በሁለተኛ ደረጃ። በሶስተኛ ደረጃ ደግሞ ሙስሊምና ሰላም ጠልነት በውስጣቸው በጣም የጥላቻ ጥግ ስለሚደርስ ያ እንዳያስቡና ከኔ በፊት የነበረው አልተሳካለትም ለኔም አይሳካልኝም የሚለው እንዳያስቡ ያደርጋቸዋል። በተጨማሪ እንግዲህ በሀገራችን ኢትዮጵያም ሆነ በሌሎች የዓለማችን ክፍል የምንኖር ይህ ቋንቋ የምንረዳ ሰዎች ማለት ነው
ይሄ ሱፊ ሰለፊ እያሉ ማደነጋገር ወይም ደግሞ ሽብርተኛ ምናምንኛ እያሉ አንዳንድ ጊዜ ጂሃዳዊ ሐረካት ተሰርቶ እንደነበረ ካሁን በፊት ይሄ እንዳደናግራችሁ ነው የምለው። እኔ በርግጠኝነት ማንኛውም ሙስሊም ያልሆነ አካል ወይም ደግሞ ሙስሊም ሆኖ ዋህብያ እንዲያረገነው እያሉ ብሬን ዋሽ የሚያደርጉ ሰዎች የሚሰማ ሰው ጎረቤቱ እኔ ማንኛውም ክርስቲያን ጎረቤት አለኝ ሙስሊም ይላል። በጣም ጥሩ ነው የኔ ጎረቤት ግን ጥሩ ነው ይላል። ሁሉም በየአካባቢ ያሉት ስለ ጎረቤታቸው ጥሩነት ይመሰክራሉ። ስለዚህ የሌለ ነገር ነው ፈጥረው የሚነግሯቸውና ይሄ እንዳይደነጋገሩ ነው። ለሙስሊሙ ማህበረሰብ ከአቂዳ ጉዳይና ከመዝሃብ ጉዳይ የተቋም ጉዳይ ይገዝፋልና አቂዳችሁ ወደ ጎን ተውት። የአቂዳ ልዩነት የመዝሃብ ልዩነት ውይይት በማድረግና ማስረጃ በማቅረብ እንጂ አንዱ እዚያ አካባቢ እንዳይደርስ አንዱ ግደሉልን ይጥፉ ለኛ ቀርቶ ለናንተ ማይበጁምና ይጥፉ ብለናቸው ነበር አልሰማ ብለውን ነው እንጂ የሚሉ ሰዎች በራሳቸው አንደበት የሚናገሩ ሰዎች ስለሌላም ቢናገሩ እንደው ፋይዳ የሌለው ነውና ሙስሊሙ ማህበረሰብ ቆም ብሎ ማሰብ መቻል አለበት። ይህ ተቋም ለሁሉ እንዲበቃ ከሙስሊሙ ማህበረሰብ አልፎ ለኢትዮጵያ ለአጠቃላይ ኢትዮጵያም የሆነ ለውጥ እንዲያመጣ ብቃት እንዲኖረውና በሁለት እግሩ እንዲቆም ከፍተኛ የሆነ ጥረት ማድረግ ይተበቅብናል። ሁላችንም አላህ Subhanahu Wa Ta'ala ሐቁን ያሳየን ሐቁን ለመከተልም ያብቃን እና በየትኛውም ቦታ አላችሁ ያስተዋላችሁ ተናገሩ ያስተዋላችሁ ስሩ። ነብያችን ሰለላሁ ዐለይሂ ወሰለም ስንትና ስንት ሰዎች አሉ አንድት ቃል ይናገራሉ ሩባ ከሊማ يعني ከሊማ አንድት ቃል ይናገራል لا يلقي لها بالا ሰውየው ምንም ትኩረት አይሰጣትም لا يظن انها تبلغ ما بلغت አሁን የደረሰችበት ደረጃ ትደርሳለች ብሎ የማይገምታት እንዲሁ በድንገት የምታመልጠው ቃል አለች። يهوي بها في النار 70 خريفا النبي عليه الصلاه والسلام እሳት ውስጥ ለበርካታ ዓመታት እንዲምዘገዘግ የምታደርግ ቃል አለች። በተለይ በአሁኑ ሰዓት ሚዲያ በየቦታው አለ በተለያየ ቦታ ስለሚተላለፍ የምንናገረውም የምንሰራውም ሰላም ወዳድነታችን የሚያረጋግጥልንና በአገራችን ሰላምና እድገት ለማምጣት የሚተጉ ሰዎች ነው እንጂ መሆን ያለብን የሰላም አደፍራሽ መሆን የለብንም። በነገራችን ላይ ዛፍ ላይ መቀመጣቸው ብቻ ነው ያየነው ዕለማዎቹ ሲገቡም ታስረው ነበር እኮ ከጁንታ ነው የመጣችሁት ተብለው ታስረው ነበር ከዛ በኋላ ነው የተለቀቁት። ያ መንግልት አለ። ሌሎችም ከመጡም በኋላ እነሱ ይሄዱበት ያለ አካሃድ በጣም ሰላማዊ መሆኑ ለሰላም አደፍራሽ የሆኑ ሰዎችም ዘንድ ሄደው አብረን እንስራ አብረን ቁጭ ብለን እንነጋገር ብለው ሄደውላቸው ነበር። በራቸው ግን ዘግተው ነው የተቀመጡ ሰዎች በራቸው ዘግተው እንዳይመጡብን አሉ። የሌላ እምነት የማይመለከተው ስለ እስልምና ሊፈተፍት በራቸው ክፍት አድርገው ይቀበሉታል። የገዛ የራሳቸው እንደነሱ ዓሊም የሆነ የእስልምና ዕውቀት ግንዛቤ ያለው ሰው ሲመጣ ግን በራቸው ዘግተው አይነህ ማላይም አትቅረበኝ አታናገረኝ የሚባል አካኪ ዘራፍ የሚነገር ነገር አለና ይሄ ተጣርቶ يعني ሁሉም ሰው ከሐቅ ጋር እንዲቆም በተረጋጋ መንፈስ እንጓዘላለሁኝ። አላህ Subhanahu Wa Ta'ala ለሁላችንም ልቦና ይስጠን ትክክለኛ መንገድ ለመከተልም ብቃቱም ይስጠን። በጣም ነው ማመሰግነው ኡስታዝ። እስቲ ሳዲቅ አንተስ በአጠቃላይ እንግዲህ በዚህ ሁለቱ ቀናት ውስጥ የመጅሊስ የፌደራል ጠቅላላ ጉባኤ እንግልትና የመንግስት ጣልቃ ገብነትን እንደዚሁም ደግሞ የሃይማኖት ተቋማት ነጻነትና መንግስት ደግሞ ለግል ፖለቲካ ፍጆታ የሚያሳድረውን ተጽዕኖ እንዲቆም ለመላ ህብረተሰቡን ለሙስሊሙ ምን ታስተላልፋለህ? እንደዚሁም ደግሞ መንግስት ነኝ ባዩ ይሄንን ነገር አደርጋለሁ ለሚለው ምን መልእክት አለ? ይሄንን እናደርግና ፕሮግራማችን በዛው ቋጭ ይሆናል። በጣም ጥሩ። እንግዲህ መንግስት ራሱ ማንነቱን ማሳወቅ መቻል አለበት። ኢትዮጵያን አታርጊም ብሎ ጠፍሮ የያዛት ነገር ቢኖር አስተዳደራዊ ሙስሊም ጠልነት፣ እስላሞፎቢክ የሆነ አሰራር በኢትዮጵያ ታሪክ ውስጥ አለ። እኛ ሙስሊም ስለሆን ብቻ አይደለም ይህንን እየተናገረ ነው ያለ። የኢትዮጵያን ሙስሊሞች ከእንግዲህ በኋላ አስሬ ያስቀምጣለሁ፣ እንደ ቀድሞው ስርዓት ሁለተኛ ዜጋ አድርጌ አኖራለሁ፣ እንደ ቀድሞው ስርዓት
የኢትዮጵያ ሙስሊሞች ይያሉ እንደሌሉ እየተቆጠሩ እንዳልተቆጠሩ ይተሽመደመዱ እንዲሆኑ አደርጋለሁ ብሎ ማሰብ የልምጃት ነው ክጀት ነው ባለንበት ትውልድ ላይ የሚሳካ ነገር አይደለም። ስለዚህ ኢትዮጵያ በውስጧ ላይ ያለው አስተዳደራዊ ሙስሊም ጠልነት ወይም ደግሞ በሙስሊሞች ላይ በአስተዳደር ደረጃ ነው በህዝብ ደረጃ አይደለም እየተናገርኩ ያለው ሙስሊም ጠልነት በደህንነት እንድትንፈራፈር አድርጓታል። ደሃ ሆና እንድትቀር አድርጓታል። ብዙ ጥቅሞችን ማግኘት ይችል ነበር ከጎረቤት ሀገሮች ጋር በአቅራቢያዋ ካሉት ሀገሮች ጋር በዙሪያዋ ካሉ የሙስሊም ሀገሮች ጋር ብዙ ጥቅሞችን ማምጣት ይችል ነበር። በአባቶቻችን የትውልድ ዘመን ሙስሊሞች ከፍተኛ ችግር ይደርስባቸው ነበር። በትምህርት ላይ እንዳይማሩ በትምህርት ገፍተው እንዳይሄዱ በመንግስት ተቋም ውስጥ እንዳይገቡ ሃይማኖታቸውን እንዲቀይሩ ይገደዱ ነበር። ስለዚህ ይሄ ኢንዳይሬክትሊ አሁንም ሲፈጸም እናያለን። በትምህርት ተቋም ውስጥ ያሉት ሙስሊሞች ሙስሊም ተማሪዎች በትምህርታቸው ገፍተው እንዳይሄዱ ከፍተኛ ተቃውሞ ይደርስባቸው ችግር ይደርስባቸው እንዲሰናከሉ ከትምህርት ቤት እንዲባረሩ በመንግስት የሥራ ገበታ ላይ ብዙ ችግር ይደርስባቸዋል። በአሜሪካ ውስጥ ሆነሽ አንቺ ሂጃብሽን ለብሰሽ ማንም የሚናገርሽ የለም ችግር የሚያደርስብሽ የለም አይደለም አንቺ ቀርቶ በአሜሪካው ካፒታል ውስጥ ሂጃብ ለብሰው ዛሬ ህዝባቸውን የወከሉ እንደነ ኢልሃን ዑመር ያሉትን መግለጽ ይችላል። ስለዚህ ግን ይሄ ሂጃብን የመሰሉ ነገሮች ያሉ ችግሮች አሁን ቢሻሻሉ ብዙ እህቶቻችን ግን በብዙ ፈተና ነው በትምህርት ላይ የሚያልፉት። ስለዚህ አሁን ይሄ ድሮ የነበረውን ነገር በአሁኑ ትውልድ ላይ አምጥቶ ሙስሊምን አሽመድምጄ ይሄዳለው ማለት አልጠቀመም። ኢትዮጵያን ጎዳ፣ ኢትዮጵያን እያፈራረሰ ነው፣ ክፍለ ሀገሮቿን እንዲገነጠሉ እያደረገ ነው። የኤርትራን ትግል ሲጀመር የሃይማኖት መብት ያለመከበር እንቅስቃሴ ነበረ። ዛሬ ኢትዮጵያን የባህር በር የሌላት አድርጓታል። ውስጣችን ላይ ያለው ሐሳዳ፣ ውስጣችን ላይ ያለው ሙስሊም ጠልነት፣ ውስጣችን ላይ ያለው ሙስሊምን የመጨቆን ሙስሊምን ረግጦ አገሪቷን የመምራት ችግር ማለት ነው። ስለዚህ አሁንም ቢሆን የአገሬ ሰው የማታድርበትን ቤት አታመሻሽበትም ይላል እና የማያዋጣን ነገር መጀመሩ ተገቢ አይደለም። እቺ ሀገር እንድታድግ የምትፈልግ ከሆነ እቺ ሀገር ሰላሟ እንዲጠበቅ የምንፈልግ ከሆነ እቺ ሀገር ቀጥ ብላ እንድትቆም የምትፈልግ ከሆነ እቺን ሀገር እንደ ማገር የማያያዟት ሙስሊሞች ናቸው። እቺን ሀገር ከጎረቤት ሀገሮች ጋር ጠብቀው ሊፋለሙላት የሚችሉት ሙስሊሞች ናቸው። እቺ ሀገር በአባይ ጉዳይ ላይ ችግር ላይ በምትወድቅበት ሰዓት ሙስሊም ኢትዮጵያውያን ናቸው ፊት ለፊት በመምጣት በዓለም መድረክ ላይ ኢትዮጵያን ወክለው የሄዱት ማለት ነው። ስለዚህ አሁንም በሙስሊሙ ላይ የሚደርሰው በደል መቆም አለበት። በሙስሊሙ ላይ የሚደርሰው ጭቆና መቆም አለበት። ሆን ተብለው የሚሰሩ ስራዎች የደህንነት መስሪያ ቤቱ አሁን ያሉት የደህንነት መስሪያ ቤት መሪ አቶ ተመስገን ጥሩነ በመጀመሪያ ወደ ስልጣን ከመምጣታቸው አሸባሪ አክራሪ ምናምን የሆኑ ሰዎች ልምምድ ሲያደርጉ ተያዙ ምናምን ክርስቲያን ወገናችንን የሚያስደነግጥ ነገር በመጀመር የመጀመሪያ ስራቸውን ያደረጉት ሙስሊሞችን በማሸባቀል። ስለዚህ ይሄ ነገር መቆም መቻል አለበት። ኢትዮጵያ በሙስሊሞች ላይ የምታደርገውን አስተዳደራዊ በደል እስካላቆመች ድረስ ኢትዮጵያ በሙስሊሞች ላይ የምታደርገውን ጥርጣሬ እስካላቆመች ድረስ የትም መድረስ አትችልም። ሙስሊም ፖለቲከኞቻችን ጎልተው ሲወጡ የሚደርስባቸውን ነገር እያየን የመሐመድ ልጅ መሆን የአህመድ ልጅ መሆን የሚያመጣውን ችግር በኢትዮጵያ የፖለቲካ አሰራር ውስጥ እያየን። ስለዚህ ይሄ ነገር መቆም ይቻላል። ይሄ ነገር መቀጠል የለም። ስለዚህ አሁን ያለው መንግስት ከሌሎች መንግስታቶች ውድቀት መማር መቻል አለበት።
ያለ ስላሴ ስርዓት እንዴት ወደቀ? ያለ ስላሴ ስርዓት በተማሪዎች እንቅናቄና በሌሎች ነገሮች በሚንገዳገድበት ሰዓት በስተመጨረሻ ላይ ማን ነው ገፍቶ የጣለው? የሙስሊሞች ተቃውሞ ነው። በህወሓት የሚመራው መንግስት ደርግ 17 ዓመት መጣ፣ ሁሉንም በእኩል አየ። ለሙስሊሞችም ሪላቲቭሊ የሁሉም በተወሰነ ደረጃ ሪላክስ ያደረጋቸው ነገሮች ነበሩ። በኢህአዴግ የሚመራው መንግስት ሙስሊሞች ላይ መጣ፣ ጫናን አደረሰ። በስተመጨረሻ ላይ ማን የገፋው? የሙስሊሞች ንቅናቄ ነው ሌሎች ንቅናቄዎች እንዲፈጠሩ ያደረገ። ስለዚህ አሁንም በብልጽግና የሚመራው መንግስት ወይም ደግሞ ከአንድ አካባቢ የመጡ ሙስሊም ጠሎች ያካበቡት የብልጽግና መንግስት ሙስሊሙን በማግለል በሙስሊሙ ላይ የተለያዩ ነገሮችን በመፈብረክ እድሜውን ከማሳጠር ውጪ ወዴትም ሊደርስ አይችልም። ራሳችንን ሙስሊኛ ሙስሊሞች ራሳችንን በመግለጽና ስለ ራሳችን በማብራራት እኛ ሰላማዊ ነን እያለን የምንኖርበት ነገር ያለ ያ የድሮ ዘመን አልፏል። ያ የድሮ ዘመን ተቀይሯል። ወደ ድሮ አንመለስ። ስለዚህ አሁንም ቢሆን መንግስት በሙስሊሙ ተቋም ውስጥ የሚያደርገውን ጣልቃ ገብነት ማቆም መቻል አለበት። የሙስሊሙ ተቋም በተመለመሉ ካድሬዎች እንዲመራ መደረጉ መቆም መቻል አለበት። የጠቅላይ ሚኒስትሩ አማካሪ የሆኑ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚሆን በማህበረ ቅዱሳን ውስጥ ቦታ ያላቸው አካላቶች የሙስሊም ዑለሞችን ነጥሎ በመያዝ ሙስሊሞችን ለመከፋፈል የሚያደርጉት ጥረት መቆም መቻል አለበት። ያ ካልሆነ ውጤት አያመጣም። ዛሬ ሙስሊሙ በሰባት ዓመት ያላሳለሰ ትግሉ ምን ማድረግ እንደሚችል እስከ አፍንጫው የታጠቀ ኃይልን በሰላም ማሽመድመድ እንደሚችል